መርጦ አልቃሽ ይሉናል ነበር። መርጦ አልቃሽ በብሔረሰብ ተቧድኖ በቋንቋ ተከፋፍሎ በሃይማኖት ዳርና ዳር ቆሞ ጣት እየተቀሳሰረ ማን ሞተ እያለ አስክሬን የሚቆጥር ማን ተሳደደ እያለ የሚሳለቅ ቻው ቻው እያለ ፎቶ የሚለጥፍ ማህበረሰብ ነው ይሉናል ነበር። ሐሰት፣ ውሸት። ለካ ሐሰት ኖሯል። እኛ ጨካኞች አይደለንም፣ ዋሾች ነን መሰል። እኛ ግፈኞችን መቃወም የምንችል ድምፃችንን ከፍ አድረን ከተሸበበበት ዝምታና ፍርሃት አላቀን ረፉ ማለት የምንችል ወገኔን አትንካው፣ የወገኔ ደም የኔ ነው፣ የወገኔ ሞት የኔ ነው፣ የወገኔ መሳደድም የኔ ነው፣ ረፍ። ረሳው ምን እንዳደረግኩልህ ትናንት ማን እንደነበርክ ረሳው ብለን መጮህ የምንችል ህዝቦች ኖረናል። ለካ መርጦ አልቃሾች አይደለንም። ለካ በብሔረሰብ ተቧድነን አይደለም ጥላቻን እየዘሩ ያበቀሉትን አበባ እየቀጠፍን የምናጣጥመው። ለካ ጨካኞች ሆነን አይደለም። ለካ እዚህ እርስ በርስ ስንጋደል፣ እርስ በርስ ስንጠላላ፣ በቋንቋ ተቧድነን በብሔረሰባዊነት ስሜት ስንፎክር ላየን ሰው እርስ በርስ የማንዋደድ፣ እርስ በርስ የማንፈላለግ፣ ተጠላልተን ያበቃንን መስል ኖረዋል። ግን አይደለም። እንኳን በምንሰማማበት ቋንቋ በምንግባባበት እኛነታችን አይደለም የሰው ቋንቋ ተበድረን ተለክተን ረፉ፣ ወገኔን አትንኩ፣ አገር ሊያቀና ወጣ እንጂ ሊሰራ ምን አደረጋችሁ ማለት እንችል ኖሯል። ረጉድ የጉድ አገር። ለካኛ እርስ በርሳችን ሲሆን አፋችንን ሸብበን ቆልፈን ቁጭ ያልነው ፈሪዎች ሆነን ነው። ፈሪዎች እንጂ ጨካኞች አይደለንም። ፈሪዎች እንጂ መርጦ አልቃሾችም አልነበርንም። ለካ አይገርም? ስንቱ ህዝባችን ከክልሌ ውጣ፣ አንተ ጨቋኝ ነህ፣ አንተ ገዳይ ነበርክ፣ አያቴን ገለኸዋል፣ ቅም አያቴንም አሳደኸዋል እየተባለ ባልተጻፈ ታሪክ እርስ በርሱ ሲበላላ ህፃን፣ አዋቂ፣ ሽማግሌ፣ ሴት ሳይል ሲታረድ ዝም ያልነው ለካ ፈሪዎች ስለሆንን እንጂ ጨካኞች ስለሆንን አልነበረም።